ፕሮግራማችን በተለይ በዚህ ሰሞን እንደወረርሽኝ ብዙዎች ለተያዙበት የጉንፋን በሽታ መፍትሄ የሚሆን ነገር ይዘንላችሁ መጥተናል። ሆስፒታል መሄድ ሳይጠበቅባችሁ ዘለቄታዊ መድኃኒት የሚሆንላችሁን ሚስጥር ልንገራችሁ። አብራችሁን ቆዩ። ጉንፋን ሲይዘን ከሰውነታችን ብዙ ፈሳሽን እናስወግዳለን። በህመሙ ምክንያት በላብ፣ በንፍጥ፣ በአክታ ወይም ደግሞ በተለያየ መልኩ ከሰውነታችን ብዙ ፈሳሽን እናስወግዳለን። ስለዚህ ይህንን ያስወገድነውን ፈሳሽ ደግሞ መተካት አለብን። ይህም ለሰውነታችን አቅም ከመስጠት በተጨማሪ ጉሮሯችንን ለማርጠብ ይረዳናል። ለምሳሌ ውሃ፣ ሻይ፣ ጭማቂና የመሳሰሉትን ከተለመደው ጊዜ ጨመር አድርገን መጠጣት አለብን። ጤነኛ እያለን ከምንወስደው በተጨማሪ ብዙ ፈሳሽ መውሰድ አለብን። ጉንፋን ሲይዘን አፍንጫችን እንደሚደፈን እርግጥ ነው። በዚህን ጊዜ ማድረግ የሌለብን ግን ደግሞ ብዙ ሰዎች ሲያደርጉ የሚስተዋለው ነገር የተከፈተውን አፍንጫ በጣት ይዞ የተደፈነውን ለመክፈት በሚደረግ ጥረት በኃይል ለመናፈጥ ወይም ለመተንፈስ መሞከር ነው። ይህ ያላሰብነውን ትልቅ አደጋ ሊፈጥርብን ይችላል። ይህም የጆሮ ታምቡራችንን እስከ መበጠስ ድረስ የሚያደርስ ነው። ነገር ግን በቀላሉ በፎጣ ተከናንበን ጨውና ነጭ ሽንኩርት ያለበት የፈላ ውሃ መታጠን እንችላለን። ረዘም ላለ ደቂቃ ወይም ውሃው እስከሚቀዘቅዝ ድረስ ባፍና ባፍንጫችን እየተነፈስን ብንቆይ በቀላሉ አፍንጫችንን መክፈት እንችላለን። ሌላው የሻወር ወይም የመታጠቢያ ክፍሉን በደንብ አድርገን በመዝጋት ረዘም ላለ ደቂቃ በሙቅ ውሃ ሻወር መውሰድ፣ ይህም ትልቅ መፍትሄ ነው። ነገር ግን እነዚህን ነገሮች በምናደርግበት ጊዜ ሁልጊዜ ማታ ላይ መሆን አለበት። እንደዚሁም ደግሞ ወደ ውጪ ወይም ንፋስ ሊያገኘን የሚችል ቦታ ላይ መውጣት ስለሌለብን ወዲያውኑ ጥቅልል ብለን መተኛት አለብን። ሌላው በቂ ረፍት ማድረግ ነው። ጉንፋን ሲይዘን ኃይለኛ የሆነ የድካም ስሜት ይለቅብናል። ስለዚህ በቂ ረፍት ያስፈልገናል። እንዲሁም ጉሮሯችንን ለማርጠብ ጨው ባለው ሞቅ ባለ ውሃ ሞግሞጥሞጥ ጉሮሯችን ላይ እስከሚደርስ ድረስ ከፍ እያደረግን ተግሞጥሙጠን መልሰን መጥፋት ይኖርብናል። ሌላው ከአልኮል መራቅ በጉሮሮና በአፍንጫ አካባቢ ያለን ማቃጠል ስሜት እንዳይባባስ ያደርግልናል። ስንተኛ ከፍ ያለ ትራስ ብንጠቀም አፍንጫችን እንዳይደፈንና በቂ አየር በመተንፈሻ አካላችን ላይ እንዲዘዋወር ያደርግልናል። እንዲሁም በቤት ውስጥ ልናዘጋጃቸውና ልንጠቀምባቸው ከምንችላቸው ነገሮች ውስጥ አንዱ ዝንጅብል፣ ብርቱካን፣ ሎሚ፣ ሙዝ እና ማር ናቸው። እንደሚታወቀው ዝንጅብል የደም ዝውውራችንን ያፋጥንልናል። ይህም የራስ ምታትን ይቀንስልናል። ሌላው ሎሚ ደግሞ ነጭ የደም ሴላችንን ያበረታልናል። ይህም የኢሚዩን ሲስተማችን እንዲጨምርና በሽታ መከላከል እንድንችል ይረዳናል። በተመሳሳይ ብርቱካንም ቫይታሚን ሲ ስለሆነ በሽታ ተከላካይ ነው። በእነዚህ ነገሮች መስራት የምንችለውን ውህድ እንመልከት። ዝንጅብላችንን እንልጥና አጥበን ከከታተፍነው በኋላ እንደዚሁም አንድ ብርቱካን እንልጥና የብርቱካኑን ልጣጭ ቆራርጠን አንድ ላይ በውሃ ማፍላት። ውሃውን በደንብ ካንተከተክነው በኋላ የጁስ መፍጫ እናዘጋጅና በጁስ መፍጫ ውስጥ የተቀረውን ብርቱካን እንደዚሁም ግማሽ የሎሚ ጭማቂና አንድ የሾርባ ማንኪያ ማር በመጨመር ያፈላነውን ውሃ ከነ ዝንጅብሉና ከነ ብርቱካን ልጣጩ በጁስ መፍጫ ውስጥ መጨመር፣ አብሮ መፍጨት፣ የተፈጨውንም አጥልሎ መጠጣት አንዱና ዋነኛው መፍትሄ ሲሆን ሌላኛው በቤት ውስጥ መስራት የምንችለው መድኃኒት ደግሞ በጁስ መፍጫችን ብርቱካን፣ ግማሽ የሎሚ ጭማቂ፣ አንድ ሙዝና እንደዚሁም 200 ሚሊ ሊትር የሚሆን የፈላ ውሃ በመጨመር አንድ የሾርባ ማንኪያን በማከል አንድ ላይ መፍጨት። ይህንንም እንደ ቅድሙ አጥልለን መጠጣት። ይህንን አይነት ውህድ ሰርተን ብንጠቀም በቀላሉ መፍትሄ ማግኘት እንችላለን። ምናልባት ህጻናት ጉንፋን ሲይዛቸው እንደ አዋቂ ራሳቸውን መጠበቅና መንከባከብ ስለማይችሉ እንዲሁም አሁን የጠቀስኩላችሁን መፍትሄ ለነሱ ስለማይሰራ ለህጻናት የሚሆን አጠር ያለ መፍትሄ ጠቆም ላደርጋችሁ። ከ0 እስከ 6 ወር ላሉ ህጻናቶች ጡት ማጥባት እንደዚሁም ፎርሙላ ወተት መስጠት አለብን። ይህንንም በየ1 ሰዓቱ የምናደርግላቸው ከሆነ መለስ ይልላቸዋል። ሌላው ደግሞ በቂ እረፍትና እንቅልፍ ማግኘት አለባቸው። ቢያንስ ከ10 እስከ 14 ሰዓት ጥሩና ጤናማ እንቅልፍ እንዲያገኙ መርዳት። ሲተኙ ጭንቅላታቸው ከፍ እንዲል በማድረግ ያተነፋፈስ ስርዓታቸውን ማስተካከል እንችላለን። ነገር ግን ጭንቅላታቸው እንዳይዘቀዘቅ ጠንቀቅ ብለን በተመጣጣኝ መጠን ያለ ፎጣ ወይም ደግሞ ወፈር ያለ ብርድ ልብስ በወገባቸውና በጭንቅላታቸው መካከል ላይ ከተን ከፍ ልናደርግላቸው እንችላለን። ሌላኛው ባህር ዛፍ በመቀቀል ቤቱን ማጠን ነው። እንደዚሁም ለብ ባለ ውሃ ገላቸውን ማጠብ የሰውነታቸው ሙቀት የተስተካከለ እንዲሆን ያደርግላቸዋል። ደረታቸውን፣ ጀርባቸውን፣ ፊታቸውን በተለይ ደግሞ አፍንጫቸውን ቫዝሊን እየቀቡ በስሱ ማሳጅ ማድረግ። እንዲሁም ውስጥ እግራቸው መሀል ላይ ለ2 የተሰነጠቀ ነጭ ሽንኩርት በማስቀመጥ በነጠላ ማሰርና በላዩ ላይ ካልሲ አድርጎ ማስተኛት። ብዙ ጊዜ ህጻናትም ሆኑ አዋቂዎች የውስጥ እግራችን ቆዳ ክፍት መሆኑ ይታወቃል። ስለዚህም የውስጥ እግራቸው ቆዳ ክፍት ስለሆነ ነጭ ሽንኩርቱ ወደ ውስጥ ገብቶ በደንብ ኦብዘርቭ ማድረግ ይችላል ማለት ነው።
ይህም ትልቅ ፍቱን መድኃኒት ነው። ነገር ግን ይህንን የምናደርገው በሚተኙበት ሰዓት ብቻ መሆን አለበት። ሌላኛው ከ6 እስከ 12 ወር ላሉ ህጻናቶች በተዘጋ ቤት ማለትም መታጠቢያ ቤት እንፋሎትን በመጠቀም ቤቱን ማጠን፣ ከዛ ሞቅ ባለ ውሃ ገላቸውን ማጠብና ሞቅ ባለ ቅባት ማሳጅ ማድረግ። ከ1 ዓመት እስከ 3 ዓመት ለሚሆኑ ልጆች በቀን ውስጥ ከ2 እስከ 3 ጊዜ ድረስ 1 የሻይ ማንኪያ ማር ከሻይ ጋር መስጠት። እንደዚሁም የብርቱካን ጭማቂ ትንሽ አፍልቶ መስጠት። ከ3 ዓመት በላይ ለሆኑ ደግሞ አፍንጫቸውን ቪክስ መቀባት ይፈቀዳል። እንደዚሁም ነጭ ሽንኩርትና ጨው አፍልቶ መታጠን፣ ሻይ በዝንጅብልና በማር መጠጣት፣ ሞቅ ባለ ጨው ባለው ውሃ እስከ ጉሮሮ ድረስ እያደረሱ መግሞጥሞጥ፣ ሾርባ መጠጣት። እነዚህን አይነቶች እንክብካቤ ማድረግ እንችላለን። ሐኪም ቤት መውሰድ ያለብን መቼ ነው ለሚለው ጉንፋኑ ከ7 ቀን በላይ የሚቆይ ከሆነ፣ ትኩሳት ወደ ላይ ማለት እንዲሁም ለመዋጥ መቸገር ካለ፣ በጣም ቢጫ ወይም አረንጓዴ ንፍጥ ካላቸው፣ በደቂቃ ከ40 ጊዜ በላይ የሚተነፍሱ ከሆነ በአቅራቢያችን ወዳለ ሐኪም ቤት መውሰድ ይኖርብናል ማለት ነው። ውድ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። መረጃውን ተግባር ላይ ብታውሉት በእርግጥ እንደምትጠቀሙበት ባለሙሉ ተስፋ ነኝ። አብሬያችሁ የቆየሁት እኔ ትራስ አጽባህ ነበርኩ። በሌላ መረጃ እስከምንገናኝ ደህና ቆዩን።